ገጠር ውስጥ ሄዶ ልጆችን ምንም ስልጠና የማያውቁ ስፖርተኞችን ነው መልምሎ የሚያመጣው። ከዛም በኋላ ዲቨሎፕመንት ላይ ስለሆነ የሚሰራው ከዜሮ ተነስቶ ነው ልጆችን ፕሮግረሳቸውን እያሳደገ የሚመጣው። ስለዚህ ዘመናዊ ስልጠና በመስጠቱ ወዲያው በአራት ዓመት ውስጥ ውጤታማ ይሆናሉ። ከዛም በኋላ ወደ ክለቦች ነው የሚያሸጋግረው። ስለዚህ ይሄ በጣም የተለየ አሰራር ነው። ምክንያቱም ሌሎች አካባቢ ያለው ነገር ምንድን ነው? ክለቦች አካባቢ የበሰሉ ልጆችን ነው ወይ ደግሞ ስልጠና ወስደው የመጡ ልጆችን ነው ተቀብለው ስልጠናቸውን የሚያስቀጥሉት። ይህ አካዳሚው ግን ቢያንስ ምንም ስልጠና የሌላቸው ልጆች ከፖቴንሻል ኤሪያ ከአራቱም የኢትዮጵያ ክልሎች ዞሮ ነው የሚመለምለው። ከዛም በኋላ እነኛ ልጆች ምንም የማያውቁ ልጆችን ነው ከዜሮ ጀምሮ እያሰለጠነ ለሀገር የሚያበቃው ማለት ነው። ልዩ የሚያደርገው ይሄ ነው። ፓወር ኢቨንትስ የሚባሉት ወርወራ፣ ዝላይ እና ጭርቀት ላይ በጣም ጥሩ ጥሩ የሚባሉ ሰልጣኞችን አፍርቶ ለክለብም እንደዚሁም ደግሞ ለሀገር ጥሩ ገጸ በረከት የሆኑ ልጆችን ያፈራበት ሁኔታ ነው ያለው። ስፔሻሊ በፊልድ ኢቨንት ወይም ደግሞ በዝላይ እና በወርወራ ባለ ሪከርድ የሆኑት ከኛ ግቢ የወጡ ሰልጣኞች ናቸው። ይሄ ግልጽ ነው፣ ሁሉም ሰው ያውቀዋል ማለት ነው። ሌላ አብዛኛው ከጋምቤላ ክልል እንዲሁም ደግሞ ከደቡብ ክልል በተለይ በፊልድ ኢቨንቱ ዙሪያ ተመልምለው ወደ ማዕከሉ የሚመጡ ሰልጣኞች በጣም ውጤታማ የሆኑ ሰልጣኞች አገርን ወክለው በአፍሪካ ደረጃ እንዲሁም ደግሞ በሌላም ውድድር ላይ ተሳትፈው ከፍተኛ ውጤት ለሀገራችን እያመጡ ያሉ ሰልጣኞች ናቸው። ለምሳሌ አንድ የኔ ሰልጣኝ የነበረው ኡመዱኩኝ የሚባለው ለመጀመሪያ ጊዜ የአፍሪካ ወጣቶች ላይ ለሀገራችን በርዝመት ዝላይ የወርቅ ሜዳሊያ ያመጣው ያው ከማዕከላችን የወጣ ሰልጣኝ ነው፣ በዚህ በርዝመት ዝላይ ማለት ነው። እንዲሁም ደግሞ በውርወራም አሉ። አሁን በቅርብ ለምሳሌ የአዲስ አበባ ውድድር ላይ ሪከርድ ባለቤት የሆነ ኡቴጌ ኡባንግ ከዚሁ ማዕከል የወጣ ሰልጣኝ ናቸው። ሌሎችም አሉ ማለት ነው። በጣም ቁጥራቸው በርካታ በሜዳ ተግባራዊና በአጭር ርቀት ላይ ከዚህ ማዕከል የወጡ ናቸው። ትኩረት አድርጎ ስለሚሰራ ነው። ያው የጊዜው መጠን አራት ዓመቱ ነው። በአራት ዓመቱ ላይ የመጣልህን ልጅ ነው በዛ መጠን ወስደኸው ለዛ የምታሸጋግረው ማለት ነው። ከዛ አሁን ብሔራዊ ቡድን ድረስ አሁን ይሄም ፍንጭ ታይቷል። ነገር ግን አሁን የተሻለ ነገር ደግሞ እንዲታይ ከተፈለገ ምንድን ነው ከስር ጀምሮ ከ13 ግራስሮት ላይ ምንም ተሰርቶ ፕሮጀክቶች ላይ ያለው ነገር በትክክል ተሰርቶ ቅብብሎሹ አሁን ስፖርት ኮሚሽን የጀመረው ነገር አለ። ቅብብሎሹ በትክክል መጥቶ እኛም ተቀብለን ወስደን እኛም የሚጠበቅብንን አድርገን ደግሞ ለክለብ ለብሔራዊ ቡድን ስናበቃ የተሻለ ስራ ለምን ይሄ ፍንጭ ነው። በሾርት ዲስታንስ ላይ እና በፊልድ ኢቨንት ላይ የተሻለ ነገር ታይቶ በዝላዩም በውርወራውም ከዚህ ግቢ የሚወጡ አፍሪካ በወጣት በብሔራዊ ቡድንም ተወክለው ሀገራቸው የተሻለ ሜዳሊያ ውስጥ ገብተዋል። ስምንቱ ውስጥ ገብተው ነጥብ አምጥተዋል። የተሻለ ለመስራት ተቀናጅቶ እንዳልኩት ከስርም ከላይም ያሉት ከእኛም ጋር መረጃውን ወስደው ከእኛ ጋር ክለብ የሚወስዱትም ክለቦች መረጃ ከነ መረጃ ጭምር ወስደው አሰልጣኞቹ ከዚህ ያለውን ነገር አምነው ወስደው እነሱ ደግሞ ሊያስቀጥሉበት ይገባል ማለት ነው። ይሄ ሲሆን የተሻለም ለብሔራዊ ቡድንም የተሻለ ውጤቶች ይኖራሉ የሚል ግምት አለ። በጣም ብዙ ልጆችን ካፈራቸው ውስጥ ስማቸው የሚጠቀሱ አሁን ድረስ በተሻለ ፐርፎርማንስ ላይ የሚገኙ ሰልጣኞች አሉ። እነዛ ሰልጣኞች ደግሞ ማዕከሉ ከተቀመጠለት ራዕይና ተልእኮ አንጻር ማሳካት የቻሉ ናቸው። ለምሳሌ በውርወራ ላይ ብናይ እንደነ ዘገየ ሞጋ የሚባሉ ልጆች፣ በዝላይም እንደዚሁ እነ ሊንጎ የሚባሉ ልጆች፣ እነ አሪያት ዲቦ የሚባሉ ልጆች በጣም ጥሩ ጥሩ አገርን ወክለው ውጭ ድረስ ሄደው መወዳደር የቻሉ ሰልጣኞችን አፍርቷል። በአጭር ርቀት ላይ በጣም ጥሩ ጥሩ የሆኑ ሰልጣኞችን እንደነ ደረሰ ተስፋዬ፣ እንደነ ጽጌ ርጉማ፣ ዝናሽ ተስፋዬ በጣም አገርን እስከ መወከል ደረጃ ድረስ የደረሱ እነ ኤቢሴ ከበደ የሚባሉ በጣም ጥሩ ጥሩ ሰልጣኞችን አፍርቶ ለክለቦች እንደ ግብአት ሆኖ ክለቦች ደግሞ አሁን እየተጠቀሙባቸው ያሉ ልጆች አሉ። በቅርቡ እንኳን ብናይ እስከ ሞሮኮ እንደዚሁም ደግሞ ኮትዲቫር ሄደው የተወዳደሩ ልጆች አሉ። በጣም ትልቅ ተስፋና ኢቭን ከጊዜ ወደ ጊዜ የፐርፎርማንስ ለውጥ እንኳን እያሳዩ ያሉ ሰልጣኞች አሉ። በተለይ እዚህ ከምግብ ጋር አንዳንድ ችግሮች አሉ። ያው ማለት በጀት ሰው አገሪቱ ሙሉ ለሙሉ የመንግስት በጀት ነው ይሄ። አሁን ይሄ እንትን ካልሆነ በስተቀር አሁን ለምሳሌ እዚህ ቤት ለአንድ ልጅ በቀን 68 ብር እንደዚህ ነው። በጣም ነው እንትን እያልን እየሰራ ነው ያለ በጣም እያቻቻል ማለት ነው። አንዱ ነገር ደግሞ ለዛ ለፐርፎርማንስ እንዲጨምር አንዱ ምግብ ሰፋ አድርጎም የተሻለ እንደ በኤቨንት አሁን በግሩፕ ነው የምንመግበው። ወደፊት አሁን ጀምረናል በኤቨንት መመገብ ማለት ነው።
በአካል በቁመናው ኤቨንቱ ምግብ ሊቀርብለት ይገባል። ይሄ ነገርውን በጀት ተስተካክሎ ይሄ ነገር የሚሰራ ከሆነ ካለው የሚሰጣው ነገር ላይ የተሻለ ነገር ጨምሮ ልጁ የተሻለ ውጤት ላይ የሚደርስበት ነገር ይሆናል። ግን ይሄንን ለማድረግ ጥናት አጥንተን በጥናት ላይ የተመሰረተ ነገር አድርገን ጥናት አጥንተን የምግብ አሁን ባለው እንግዲህ በ2002 የተቀመጠ በጀት ነው እስካሁን የሚሰራው። ጥናት አጥንተን ያንን አድርገን ለስፖርት ኮሚሽን አሁን ባለው የገንዘብና የዋጋ ንረቱንም የምንሆኑን ማስተካከልን በጥናት ላይ በተመሰረተ ለስፖርት ኮሚሽን እንዲጸድቅልን ሰጥተናል። ያ ከመጣ አሁን ባለው ላይ ቫልዩ አድ ያደርጋል ማለት ነው። እንደሚታወቀው ላለፉት 10 ዓመታት ትልቅ ስራ ነው ለአግሪቱ አስተዋጽኦ ያደርገው። በተለይ ተተኪ አትሌቶችን ተተኪ የሆኑ አግሪን መወከል የሚችሉ ሰልጣኞችን በየክልሉ ዞሮ በማውጣት ፕላስ ሰልጣኞች ራሳቸውን ችለው ሌሎችንም መደገፍ መቻላቸው ፕላስ እዚህ አካባቢ ባለሙያዎች ራሱ ባለሙያዎች የእውቀት ሽግግር ወደ ዘመናዊ እውቀት ሽግግር ወደ ዘመናዊ ስልጠና መምጣታቸው ይሄ ትልቅ አስተዋጽኦ ነው። ፕላስ ለአካባቢው ማህበረሰብ የተለያዩ ድጋፎችን ስልጠናዎችን እንዲሁም ደግሞ አንዳንድ ማህበረሰቡን ኢንካሬጅ የሚያደርጉ ስራዎችን በመስራት ያው ከፍተኛ አስተዋጽኦ ያረገ ነው። እኔ አሁን የዛሬውን ብቻ ሳይሆን የትላንት ከትላንት ወዲያውኑ ስንመለከት በክለቦቻችን በሙሉ በአብዛኛው በጣም የተሻለ ብቃት ላይ ያሉ ልጆች ያሉ የመጡት ከጥሩነሽ ዲባባ አካዳሚ ነው አንዱ። እንግዲህ አካዳሚው እሱ ብቻ ሆኖ ባይገለጽም እንደ ሀገር አንዱ ሪሶርስ ነው ብለን የሪሶርስ ኤሪያ ነው ብለን ከምንለው አንዱ ጥሩነሽ ዲባባ ማሰልጠኛ አካዳሚ ነውና ከዛ ወጥተው ክለቦች ውስጥ ያሉ በየትኛውም ጋር ስንሄድ ከመከላከያ ጀምሮ እስከ ክልል ክለቦች ድረስ ያሉ ልጆች ስንመለከት መነሻቸው በአመዛኙ ከዛ ነውና ከዛ ይመጣሉ ክለብ ይገባሉ። እንግዲህ ክለብ ሲገቡ ያው ዓለም አቀፍ ደረጃ ላይ ያለውን ስራ ከመስራታቸው ቀደም ብሎ ባለው ነገር በገንዘብም ይሁን ፋይናንሻሊ ተጠቃሚ ይሆናሉ። ቤተሰቦቻቸውን እንደሚፈልጉት በሚፈልጉት ልክ ባይሆንም ቤተሰቦቻቸው መርዳት የሚችሉበት ትምህርት መማር የሚችሉበት ሌሎችም ነገሮች አክሰሳቸውን ማስፋት የሚችሉበት የክለብ አትሌት ይሆናሉ። ይሄ አንዱ ተቋሙ ኮንትሪቢዩት የሚያደርገው ነው። ከዛ ባለፈ ግን የተሻለ ግራውንድ ስላላቸው ከሌላው ይልቅ በቀጥታው ከክልል የሚመጣና ከአካዳሚ የሚመጣ እኩል አይደለም። አካዳሚ የሚመጣ በጣም ቤዝ አለው ከሳይኮሎጂው አንፃር ከሚሰጠውም የተቀናበረ ወይም ይሄ ቅንጅት ካለው የስልጠና አንፃር። ምክንያቱም አካዳሚ ውስጥ ያሉት አሰልጣኞች ብዛት ወይም ደግሞ በየኢቨንቱ ያሉትን አሰልጣኞች ስንመለከት አንድ ክለብ ውስጥ ካሉት በየተሻለ ሁኔታ ላይ ያሉ አሰልጣኞች ናቸው እዛ ያሉት። ምክንያቱም አካዳሚው በራሱ መርጦ ነው የሚያስገባቸው በታይል ኢቫሉዌት አድርጎ ነው የሚያስገባቸው። ዴይ ቱ ዴይ ሩቲን ስራቸው እሱ ነው። የየራሱ የሆነ መመዘኛዎች አሉት በየጊዜ ብቃት መለኪያ መመዘኛዎች አሉት። በራሱ አካዳሚው በራሱ የብቃት መመዘኛ ማዕከልም ነው ከሲኦሲ ሴንተር ጋራም ጆይንትሊም ስለሚሰራና እንዲህ አይነት ነገሮች በሪሰርች ውስጥ ማለፋቸው በፔፐር ላይ ማለፋቸው አሰልጣኞችን ማቹርድ አድርጓቸው በእንደዚህ አይነት አሰልጣኝ የሚሰለጥኑ አትሌቶች ደግሞ የበለጠ ማቹርድ ነው የሚሆኑትና ክለብ ላይ ባለው ነገር በጣም ሪሶርስፉል ክለቦች በጣም ብዙ ተጠቃሚ ሆኗል። አልፎ ማሀገርም ከክለቦች ብቻ ሳይሆን ከራሱ ከአካዳሚው በመውሰድም ልጆቹንም ከተለያዩ ኤሪያ ብቻ ከዛ ይወጡ ልጆችን በማግኘት ሀገር ተጠቃሚ የሆነችበት ነገር ከልክ በላይ ነው። እንደዚህ ዝም ብዬ በቋንቋ መገልጸው ብቻ ሳይሆን ከልክ በላይ ነው። የጥሩነሽ ላይፍ በጣም ደስ የሚል ነበር። ከሁሉም ደጉም ክፉ ማሳልፈን እዛ ያሉ አሰልጣኞች እንዳባት ሁሉም ነገር አርቶን ያለው ነገር ሁሉንም ቆንጆ ነው የመጣልን። በስልጠና ወቅት ምንም የሚለው ነገር የለም። የጥሩነሽ ማለት ነው ጠዋት ማታ እየለፋን ከዛ በኋላ ውጤትም በዛ ነው። መጀመሪያ ከዛ የተሰራ ነው እስከዛሬ እኔ ያለሁት ማለት ነው። በጣም ጠንካራ አሰልጣኝ ነው ያለ። ሁሉም ነገርም እዛ ነው ያለ። አሁን እስከዛሬ ያሉ ከጥሩነሽ ወጣ ነው አሁን እስከዛሬ ሜዳሊያ ውስጥ ያለው ማለት ነው። ወደ መከላከያ ብትሄዱ እዚህ ንግድ ባንክ ሁሉም ሯጮች ፊት ላይ የታየው ጥሩነሽ የነበሩ ናቸው። 2011 ላይ በአካዳሚ ሆኜ በ400 መሰናከል አገሬን ወክዬ ሞሮኮ ራባጦ ለአፍሪካን ጌም ላይ ተሳትፌያለሁ።
እና በዛን ጊዜ የነበረው ነገር በጣም ደስ የሚል ነበር በስሜት ነበር የምንሰራው በጣም ደስ የሚል እና ማመስገን እንፈልጋቸው ኮቾችም አሉ እዛ እና በጣም ማመስገን እንፈልገው ህይወቴን የቀየረልኝ ብዬ ማስበው አይነት ኮቾች አሉ እዛ እና በህይወቴ ላይ መሰረት የጣሉ ኮቾች አሉ እና እነሱ ማመስገን እንፈልጋለሁ በተለይ ኮች ታሪኩን በጣም ማመስገን እንፈልጋለሁ እስከ ህይወቴ ፍጻሜ ድረስ መረሳው መርሳት ማልፈልገው አይነት ሰው ነውና ብዙ ነገር አሁንም ያረገ ነው ወደፊትም ብዙ ሰዎች ላይ እንደሚሰራ ተስፋ አደርጋለሁ ያው ሪከርድ ሰብሬያለሁ ሁለት ሪከርድ ነው ሰብርኩት በሳምንቱ ክለቦችም ነበረ ክለቦችም ሰብሬያለሁ አሁንም ሻምፖንም ሰብሬያለሁ እግዚአብሔር ይመስገን ያው ጥሩ ነው አሰልጣኞቼ ማመሰገን ፈልጋለሁ በዛ ላይ አትሌቲክስ ውስጥ ስትሆን የሚያስፈልጉ ነገሮች አሉ ትጥቅና ምግብ እረፍቶች ናቸው እነዚህ ደግሞ ግቢው ማዕከሉ ያሟላ ነው ያው ሌላ ስራም ከትምርትም ውጪ ሌላ ስራም ስለሌለን ከስራም በኋላ ወደ እረፍት ነው ትጥቁም በአግባቡ ስለሚገኝ አስተዋጽኦ ያደርግልናል ብዙ ነገር ማግኘታችን በህይወቴ ላይ ብዙ ነገር እንዲመጣ አድርጎልኛል እዛ ክለብ በመስራቴ ማህበራዊ ኑሮ የት እንዳለው ወደፊት ምን አይነት ሰው መሆን እንዳለብኝና ብዙ ነገር የተማርኩበት ክለቤ ነው ህልሜን ለማሳካት ተግቼ እየሰራሁ ነው ያቅሜን ያህል ያው በኔም በኮቾችም በጓደኞቼም እናም ደግሞ ያው ጠንክሬ ሰርቼ የተሻለ ደረጃ ላይ ሀገሬን አስጠራለሁ ብዬ ተስፋ አደርጋለሁ በኔም እናም ያው ከኮቾችም በሁሉም እገዛ ፈጣሪን ጠብቃለሁ የተመቻቸ ነገር አለ ብዙ ስራ ላይ መስራት ወጥረን ከሰራን አላማችን ላይ ለመድረስ እንተጋለን ማለት ነው ግቢው ላይ ያለው እንደዚህ ነው ስኬታማ ነገሮችን ነው የሚያስተምሩት በትምህርታዊም አለ በሜዳም ተግባራዊም አለ ያየንም ነው ያው ከግቢ የሚወጡ አትሌቶችም ብዙ አሉ ያው በአሰልጣኛቸው ጥረት በራሳቸው ጥረት የሰሩትንም በገዛም እንትን ይያሉ ለዚህ ቦታ ለመድረስ ይችላሉ እኔም በዛኛው አካባቢ ኳስን በትምህርታዊም ነገር እንትን ብየዋለሁ በሜዳ ላይም ያለውን የኮቹን ነገር ምክራዊ ወስጄ እስካሁን ጥሩ ቦታ ላይ ያለው ብዬ ተስፋ አደርጋለሁ ራሴ ማዕከሉ ላይ ያለን የነበረው ስልጠና በጣም ጥሩ ስልጠና ነው ምክንያቱም ዛሬ ላይ በቃ እንደዚህ ጠንካራውን እንድንገኝ ያደረገን ማዕከሉ ነው በስልጠና በሜዳ ላይ ተግባር ብቻ ሳይሆን በዲሲፕሊንም ታንጸን እንድንወጣ ጥሩ አስተዋጽኦ ያደረገልን ክለብ ነው እና ያው ትምርትም በበቂ ሰዓት በጥሩ ሁኔታ እንድንከታተል በጣም ድጋፍ ያደርጉልን ነበር እና ያው በትምርትም የተሻለ ቦታ የደረሱም ልጆች አሉ በኳሱም እንደዛ እና ጥሩ ጊዜ ነበር ያሳለፍነው እዛ እኔ በርግጥ ተጠቃሚ ነኝ ብዬ አስባለሁ ምክንያቱም ከምንም አንስቶ የተሻለ ሰዎች የተሻሉ ልጆች የተሻሉ ተፎካካሪ እንደ ሀገርም ሆነ የተሻለ ነገር እየሰራ ነው ያለው አሁን ያየ ከሆነ በረጅም ርቀትም ባጭር ርቀትም ክለብ ላይ ያሉ ልጆች አብዛኞቹ የአካዳሚ ልጆች የጥሩነሽ ልጆች ናቸው እና በዚህ ላይ በጣም ሰርቷል ብዬ አስባለሁ እንደ ቤተሰብ ነው የምታርገው እንደ ቤተሰብ ቁጥጥር አለው እንክብካቤ አለው ሁሉ ነገር አለው ያ ከቤት እንዳለን ነው እኛ ስንሰለጠን በነበረ ሰዓት አባትናታችን ቤት እንዳለን ነበር ለኛ ማለት ነው በዛ ሰዓት የነበረው አሁን ከወጣን በኋላ ነው ከዛ ወጥተን የዛን ኑሮና ይሄ ነው ኑሮስና አይው አንድ አይደለም ይሄ ራስን ይችላል ነው በቃ ግዴታ ለራ የሆነ ብዙ ነገር እንደ ራስ ነው እዚህ ያ ግን አባትናት እንዳለ ነበር በእንክብካቤ ስናሳልፍ የነበረው ያ በአገር ደረጃ አንብዛም በማንታውቅባቸው የስፖርት አይነቶች አገራችንን በመወከል ሜዳሊያ እስከማምጣት ድረስ የተደረሰበት አግባብ ነው ያለው ለምሳሌ መውሰድ ይችላል በኦል አፍሪካን ጌምስ በከፍታ ዝላይ ከማከላችን የወጣች የአሪያት ዲቦ በኢትዮጵያ ንግድ ባንክ የምትገኝ አትሌት ለሀገራችን ሜዳሊያ ማምጣት የቻለችበት አግባብ ነው ያለው በአገር ደረጃም በአገር ውስጥ የሪከርድ ሆልደር የሆኑበት አግባብ ነው ያለው ማለት ነው የማከላችን አትሌቶች በአገር ደረጃ በርካታ ሪከርዶችን ከዚህ ቀደም ረጅም ጊዜ ተይዘው ያሉ ሪከርዶችን ያሻሻሉበት የክለቦችን የሚያሰራር ስርዓት የቀየርንበት ለክለቦችም ጭምር ያሰራር ስርዓታቸው እንዲቀየር ያመላመል ስርዓታቸው እንዲቀየር ያረግንበትና ለባስኬት ስፖርት በአገር ደረጃ ከፍተኛ እምርታ የታየበት ሁኔታ አለ ብለ መውሰድ ይችላል። የስፖርትን ሉዓላዊነት እያረጋገጡ የመጡ ናቸው። በአሁን ሰዓት በስነ ስርዓት ብናየው ብንመረምረው ብዙ ስፖርቶች አደጋ ላይ ናቸው። እነኛን አደጋ ላይ የሆኑበት ምክንያት ምንድነው? ተተኪዎች የሌሉበት ሁሉ ግዜ the same face principle እየተባለን ምን ነገርበትን እየቀየሩ እየመጣ ነው። ይሄም ደግሞ ታዳጊዎች ላይ የተሳተፉት እነ ሳሙኤል ፍሬው አሉ፣ እነ ወገኔ አሉ፣ ከዛ ይወጡ። እነኚህ ልጆች በታዳጊ እየመጡ ያሉ ናቸው። ያለውን ክፍተት እየሸፈኑ ናቸው ማለት ነው።
ሰልጣኞቹ በማከለ ደረጃ የሚቆዩት ለአራት አመት ነው። በማከላጅ ለአራት አመት ከቆዩ በኋላ ወደ ክለብ ነው የሚሻገሩት። ላዩ በአገር ደረጃ ወዳሉ ክለቦች ይሽጋገራሉ። ወደ ክለብ ከተሻገሩ በኋላ እኛ ወደ ክለብ ስናሽጋግራቸው ከኛ ተቋም ይዘውጡትን ብቃት እንዲያሻሽሉ ነው። መሻሻልም አለበት because በስፖርት ውስጥ በቆዩ ጊዜ ፐርፎርማንስ የተሻሻለ ያደገ መሄድ አለበትና ብቃታቸውን እንዲያሻሽሉ ነውና የሚጠበቀው። አብዛኞቹ ማለት ይችላል ወደ ክለብ ከተሸጋገሩ በኋላ ብቃታቸውን አሻሽለው አገሮ ክለው መሄዱበት አግባብ ነው ያለው። እኛም እንደ ተቋም በአመት አንዴ ፕሮግራም በቅዳችን ውስጥ በማካተት ፕሮግራም በመያዝ የተለያዩ ክለቦች በመዛወር የኛን አትሌቶች ያሉበትን ወቅታዊ ሁኔታ የምንገመግምበት የምናይበት ከክለቦች ጋር የጋራ ምክክር መድረክ ያዘጋጀን የምንወያይበት አግባብ አለ ማለት ነው። ከተመሰረተ በኋላ ይሄ ማዕከል ለአዳማ አትሌቲክስ በቁጥር እርግጠኛ ባልሆንም ከ20 በላይ አትሌቶችን ወደኛ ክለብ ገብተው ክለቡን ሲጠቅሙ የነበሩና አሁንም እየጠቀሙ ያሉ አትሌቶች ይኖራሉ። ለየት የሚያደርገው ከአካዳሚው የወሰርነው አትሌት እንግዳየው ገብረማርያም ይባላል። በአሁኑ ወቅት አካዳሚው በሰጠው ስልጠና መሰረት የሜዳ ተግባር የውርወራን ተግባር እያሰለጠነ አሰልጣኝ ሆኖ አሳድገ ነው። በአሁኑ ጊዜ እያሰለጠነ ያለ በሙሉ ፍላጎት በብቃት በስነ ምግባር መልካም የሆነ ልጅን አፍርቶ ስለሰጠንና አሁን በአግባቡ እየሰራልን ያለን ጠንካራ ልጅ ነው። ስለዚህ ጥሩነሽ ዲባባ ለኛ መሰረታችን ነው ማለት እንችላለን። ጥሩነሽ ዲባባ ያው በአጭር ርቀት ፊልድና በአልተለመዱ ፊልዶች ከዚህ በፊት ባልነበሩ ፊልዶች ለምሳሌ በሜዳ ተግባራት ላይ ብዙ አትሌቶችን ወደ ንግድ ባንክ ስፖርት ማህበር በማዘዋወር ትልልቅ ውጤቶችን ለክለቡ አስመዝግበናል። እንደ አካዳሚውም ደግሞ ያው የተቋቋመበትንም አላማ በትልቁ አሳክቷል ማለት ይቻላል። ከሀገርም አልፎ በዓለም አቀፍ ደረጃም ያው በአፍሪካ ሻምፒዮናዎች ላይ እስከ ነሐስ ድረስ የደረሱ ብር ሜዳሊያ ያገኙ እንደና አሪያት ዲቦ ያሉ አትሌቶችን ከዚህ ማሰልጠኛ ማዕከል ነው ወደዚህ ወደ ስፖርት ማህበሩ ያሸጋገር ነው ማለት ነው። በፊልድ ኢቨንትም ላይ በውርወራም ላይ ነመራዊት የተለያዩ ልጆች አሉ። አሁንም ቢሆን ከኦልሞስት ከ 20 ምናምን በላይ ልጆች በጥሩነሽ ዲባባ ቆይተው ወደኛ መጥተው ውጤታማ የሆኑ ልጆች ናቸው። በተለይ ውርወራ ተግባራት አካባቢ አሰልጣኝ ቤተሳዊ ደዊ በወቅቱ ሲጀምረው አሰልጣኝ ነጋሽ በወቅቱ ሲጀምረው ምን ይመስል ነበር የሚለውን በአገር ደረጃ እናቀው ነበር። ከዛ የተሻለ ማሳየት የሚችል የአፍሪካ ሚኒማ ማሟላት የሚችል አፍሪካ ላይ የሚታዩ ብቅ ብቅ ማለት የጀመሩ አትሌቶችን ማፍራት ተችሏል በእነዚህ ተግባራት። በተጨማሪም ከፍታ ዝላይ ላይ አሰልጣኝ ለማያዛቸው የጋምቤላ ልጆች የዛው ማዕከል ፍሬ ስለሆኑ ኦልሞስት አሁን ያሉበት ደረጃ አፍሪካ ላይ 8 ውስጥ ማስገባት የሚችል ብቃት ላይ እንዳሉ ይታያል። ይሄንን ስናይ የተሰራው ስራ በጣም ትልቅ ነው ማለት ይቻላል። ትክክለኛ ተተኪዎችንም ማምጣት ይቻላል ብሎ ማሰብ ይቻላል። በዛው ልክ ያው ሁሉም የገቡ አትሌቶች በሙሉ ለብሔራዊ ቡድን ደርሰው ሀገር ወክለው የሚፈልገውን ውጤት አምጥተው ይሄዳሉ ማለት አይቻልም። በዛው ልክ ወደ ተለያየ ዲፓርትመንትና ወደ አካዳሚክ ላይኑ የገቡ ሌላ ቢዝነስ ላይ የገቡ አትሌቶች እንዳሉ ቀድሞ አትሌት የነበሩ አሁን ግን በሌላ ሴክተር ላይ ያሉ እንዳሉ ሁሉ እናቃለን። ይሄ በራሱ ስፖርትን የሚያቅ አካዳሚሽያን አፍርቶ ለወደፊት ፖዚቲቭ የሆነ አቲቲዩድ እንዲኖራቸውና ኮንትሪቢዩት በተለያየ መልክ ኮንትሪቢዩት እንዲያደርጉ ያስችላቸዋል ብዬ አስባለሁ። እነሱንም ጭምር ያፈራ ስለሆነ እነሱንም ባለመዘንጋት ኤሊት የሆኑትን ግን ኦልሞስት ከ50-60-70% ያላነሰ አስተዋጽኦ አበርክቷል ማለት ይቻላል። ማዕከሉ የትኛውም ትልልቆቹ ክለቦች ላይ 5-6 ክለቦች ላይ ከታች ከክልል ክለቦች ጀምሮ ሐዋሳ፣ ሲዳማ፣ ራሱን አዳማን ብንወስድ ኦሮሚያ ላይ መከላከያን፣ ንግድ ባንክን፣ ኢትዮ ኤሌክትሪክን ብንወስድ አብዛኞቹ የሜዳ ተግባራትና አጭር ርቀት ሩጫ ኢቭን ረጅም ርቀቱን ራሱ እና ዓለም ዘርፍን ብንወስድ የነዛ ውጤት ስለሆኑ የመጡበት መንገድ ተተኪ ከማፍራት አንጻር የሚለውን ተልእኮ በትክክል ያሳካ ይመስለኛል። በትክክል ግን ትኩረት አድርጎ ለመስራት አሁንም ልዩ ድጋፍ ያስፈልገዋል። ምናልባት የአካዳሚው ጋር ያልኩት ነገር አሁንም የሚመጣው በጣም ዘመናዊ ላይፍ ስታይል እዛ ጋር ለምደው ወደ ትልልቆቹ ክለቦች ሲመጡ ራሳቸውን ማኔጅ የሚያደርጉበት ወይ ምናልባት አዳፕት ለማድረግ የተወሰነ ነገር ካልተቸገሩ በስተቀር በአብዛኛው ታለንታቸውን አግኝተው ህይወታቸውን እንዲቀይሩ ሀገር እንዲወክሉ የገጽታ ግንባታ ስራ ጭምር እንዲሰሩ ከስፖርት ኢንዱስትሪው ከቢዝነሱ ተጠቃሚ የሚሆኑበትን ሁኔታ
የበለጠ ፋሲሊቴት ያደረገላቸው ይመስለኛል። በህግም ስፖርታዊ ጨዋነት አጠቃላይ በወታደራዊ ዲስፕሊንም በዲስፕሊንም የታነጸ ነው። ከእናንተም ከዛው ከክለቡ የሚመጡ ከተቋማት የሚመጡ በእውነት በዲስፕሊን የታነጹ ናቸው። እያን ያዙትም ይዘው መጣው እኛ ጋርም ሲገቡ ሞር እዛ ደግሞ የተሻለ ከዛ በላይ ደግሞ የተሻለ በዲስፕሊን የታነጹ ስፖርተኞች ናቸው ያሉት አሁን በእኛ በክለባችን ውስጥ ያሉት። ለዚህ ለጥሩሽ አካዳሚ ማሰልጠኛ ማዕከላት ያለው እንትን ክብር ከፍ ያለ ነው። እንደ እንትንም ያለንም እኛም ማሰልጣኝም ሙያተኛም ያለው ክብር ከፍ ያለ ነው። እንደ ተቋምም በተቋምም በዚህ በማሰልጠኛ አካዳሚ ውስጥ ያሉ እንትኖች ላሉ አሰልጣኞችም ሆነ እዛ ላሉ ስታፍ ኮችንግ ስታፎች በሙሉ ትልቅ የሆነ ክብር አለው። ለሴቶች እግር ኳስ ተተኪ መኖሩን ማዕከሉ አሳይቶናል። ከዛም ባሻገር አሁን የምናያቸው በእግር ኳሱ ላይ መነቃቃትም ፈጥሯል። ለምሳሌ በሊጉ ላይ ትልቁ ተከፋይ ሴናፎ አቁማ ናት። 75 ሺህ ብር መከላከያ ይከፍላታል። በኢትዮጵያ እግር ኳስ ማለት በአፍሪካ በአጠቃላይ ትልቁ ተከፋይ ጥሩነሽ ዲባባን ያፈራት ልጅ ሴናፎ አቁማ ናት ማለት ነው። ይሄ ምንድነው ለእግር ኳሱ የሚሰጠውስ? በአጠቃላይ አካዳሚው አሁንም ከዚህ በላይ በርካታ ተጫዋቾችን ማውጣት የሚችልበት አቅም እንዳለው የሚሰራ ከሆነ አሁንም ለውጥ ማምጣት እንደሚቻል በሴቶች ላይ በተለይ ደግሞ ስፔሻሊ በርካታ አቅም ያላቸው ስፖርተኞች አሉ። እነዚህ ሴት ስፖርተኞችን በአግባቡ ስልጠና ተሰጥቷቸው በአግባቡ ስፖርቱ እግር ኳሱ የሚፈልገውን ዲሲፕሊን ሰጥቷቸው የሚወጡ ከሆነ ለሀገርም ለአህጉርም መጥቀም እንደሚችሉ ከዚህም ባሻገር ሀገራችን በፕሮፌሽናል ደረጃ ማስጠራት እንደሚችሉ የአካዳሚው ያፈራቸው ልጆች ማሳያ ናቸው። አትሌቶችንም ብቻ አይደለም አብቅቶ በአገር ደረጃ ትልቅ ደረጃ ላይ ያደረሰው አሰልጣኞችንም አዘጋጅቶ በማብቃትና ለክለቦች እንትን በማለት ትልቅ አስተዋጽኦ አበርክቷል። አሁን ለምሳሌ ብንወስድ በእኛ ክለብ ከስድስት ያላነሱ አሰልጣኞች ከጥሩነሽ ዲባባ የመጡ አሰልጣኞች ናቸው። ስለዚህ አትሌት ብቻ አይደለም ብቃቱን ከፍ አድርጎ አፍርቶ በአገር ደረጃ እንትን ያለው የስራም እድል ፈጥሮ አሰልጣኞችንም በማብቃት ትልቅ አስተዋጽኦ ነው ያበረከተው ለሀገር። በኢትዮጵያ ንግድ ባንክ ተጽዕኖ የሚፈጥሩ ተጫዋቾች የአካዳሚ ውጤት የሆኑ ልጆች ናቸው። በመከላከያ ብትሄድ የአካዳሚ ውጤት ናቸው። ከዛም ባሻገር በአዳማ ብትሄድ የአካዳሚ ልጆች ናቸው። ወደ ድሬዳዋም ወደ አዋሳም ብትሄድ ያ ከእነዚህ የአካዳሚ ልጆች ውጤታማ ናቸው ብዬ ነው የማስበው በግሌ። ነገር ግን አሁን እነዚህ ልጆች በአንድ አፍርቶ መቅረት ብቻ አይደለም፣ ሌሎችስ እድሉን አግኝተዋል ወደ ክለብ መግባት አቅማቸውን አውጥቶ ማሳየት እድሉን አግኝተዋል የሚለው ነገር በጥናት መደገፍ አለበት። አንድ ሁለት ልጅ ብቻ አይደለም አውትሻይን ማድረግ። አሁን ስለ ነትደክ ስለ ናርዶስ ልናወራ ስለ መወድሽ ልናወራ እንችላለን። እነዚህ ልጆች በየክለቡ ትላልቅ ተከፋይ ናቸው። በሊግ ውስጥ መወድሽ አዳማ ከነማ በኢትዮጵያ ፕሪሚየር ሊግ ትልቁ ግብ ጠባቂ ተከፋይ ናት። እነ ሴናፍ አሉ፣ ነትደግ አሉ፣ እነ ናርዶስ አሉ፣ ሌሎችም ልጆች አሉ። ነገር ግን እነዚህ አምስት ስድስት ልጆች ብቻ ጠርተን ማቆም የለብንም። በአጠቃላይ አካዳሚው እንደ ሀገር በርካታ ልጆችን ማፍራት አለበት ብያለሁ እና በቁጥር ደረጃ ያፈራቸው ልጆች ጥቂት ልጆች ሀገር የሚወክሩ ጥሩ ልጆች ማፍራት ቢችልም አሁንም አካዳሚው ግን በርካታ ስራ ይጠይቅበታል። አትሌትን በሕክምና ብቻ ሳይሆን ቀድሞ በመከላከልም ላይ ከጉዳት ቀድሞ በመከላከል እንደዚሁም ደግሞ በራሱ ጉዳትን በኤክሰርሳይዝ በማገገም ብዙ ድረግ ቴራፒ ሳንጠቀም በኤክሰርሳይዝ ቴራፒ ይህንንም እንዲኖርም በማለት የፊዚዮቴራፒ ሪሃብሊቴሽን ሴንተሮችን በማቋቋም በማደራጀት ላይ እንገኛለን። እነዚህ ማዕከላት ወይም ሴንተሮች በዋነኝነት አንደኛ በምልመላ ስርዓታችን ላይ ቀጥታ የሆነ ግብአት ይሰጡናል። ወደ ተቋሙ የሚገቡ አትሌቶች ስኬታማነታቸው ለመተንበይ ይጠቅመናል ማለት ነው። ስለዚህ ያንን በሳይንሳዊ መንገድ ብዙ ጊዜ ሳያባክን እዚህ ውጤታማ ሊሆኑ የሚችሉ አትሌቶችን በቴክኖሎጂ በሳይንሱ በደረሰበት የሕክምናም የፊዚዮሎጂካል እና የልኬት መሳሪያዎች በመጠቀም አትሌቶችን ስኬት በመተንበይ ለማስገባት የመልመላ ስርዓታችንን ያዘምነዋል ማለት ነው። ስልጠናዎቻችንን በየጊዜው አሰስመንት መኖር አለበት። ምዘና ኦልራውንድ የሆነ ምዘና ነው የምናደርገው፣ የአንድ ውድድር ብቻ አይደለም። ስለዚህ ይህን ምዘናዎች ደግሞ በቴክኖሎጂ የተደገፈ ሪሊያብል ኤንድ ቫሊድ የሆነ አሁን በተለያየ ምክንያት ትራክ ላይ የሚደረጉ ቴስቶች ፊልድ ላይ የሚደረጉ ቴስቶች ሪሊያብል ላይሆን ይችላሉ፣ ሊዋዥቁ ይችላሉ ውጤቶቹ። ስለዚህ የአትሌቱን ትክክለኛ ፐርፎርማንስ ለማወቅ እንዲረዳን እንደዚህ የላብራቶሪ መሳሪያዎችን በመጠቀም ትክክለኛ አትሌቱ ያለበትን ደረጃ የምንለካበት ሁኔታ ይሆናል ማለት ነው። ማዕከላችን በቂ አትሌቶችን በኦሎምፒክም ሀገርን የሚያስጠሩን በጣም ብዙ አትሌቶችን እንዳወጣ ይታወቃል። በፊት የነበረው የሕክምና ስርዓት በጣም የተጓተተና ብዙም ዘመናዊ ያልሆነ የሕክምና ስርዓት ነበር የምንከተለው። ስፔሻሊ ከአንድ አመት በኋላ የስፖርት ሪሃብሊቴሽንና
ስፖርት ሪሃብቲሽን ሴንተር አቋቁመን እንደምታዩት ክፍሉን ሳፋ ባለ መልኩ አደረጃጅተን የተለያዩ ዘመናዊ ማቴሪያሎችን እየተጠቀምን እንገኛለን። ዋና ዳይሬክተሩ ወይ ደግሞ አዲስ አመራሩ ዶክተር አመንሳ ከመጡ ወዲህ ሁለት ትላልቅ ክፍሎች ለስልጠና ይጠቅሙ ተቋቁመዋል ማለት ነው። አንዱ ይሄኛው ነው። ይሄ የስፖርት ላብራቶሪ ክፍል ነው የሚባለው። ሁለተኛው ደግሞ ሪሃብሊቴሽን ሴንተር ነው ማለት ነው። እንግዲህ ይሄኛው ክፍል ስናይ አንደኛው ይሄ ክፍል ለጥናትና ምርምር የተለያዩ ሪሰርቾች ሊመጡ ይችላሉ እዚህ ማዕከል ውስጥ ማለት ነው። ለሱ አንዱ ሴንተር ይሄ ክፍል ነው፣ ስፖርት ላብራቶሪ ሴንተር ማለት ነው። ሁለተኛው ግን ልጆች ከትሬኒንግ በኋላ የደረሱበትን ፐርፎርማንስ ቴስት ለማድረግ ወይ ደግሞ ሜዥር ለማድረግ ይሄንን ክፍል እንጠቀማለን ማለት ነው። እዚህ ክላስ ውስጥ የተለያዩ ኢኩዊፕመንቶች ይገኛሉ። ለምሳሌ ይሄኛው ስታዩት ወደዛ ግርግዳ ላይ ተለጥፎ የሚገኘው ማለት ነው ቨርቲካል ጃምፕ ቴስት ኢኩዊፕመንት ነው የምንለው። ገበያ ላይ በጣም ውድ የሆነ እኛ ግን ባለነው አቅምና ባለነው ባለሙያ እዚው አሰርተን ኮስት ሚኒማይዚንግ ነው እንጠቀማለን ማለት ነው። መሬት ላይም እንደዚህ እየተለጠፉ አሉ። ለብሮድ ጃምፕ ቴስት የምንጠቀመው ኢኩዊፕመንቶች አሉ። ተተኪ እንዲያፈሩ ያው እንዲሰራ በደም እንዲሰራበት ስራ ሰራ ለውጣለው። እኔ ማለት ያየሁት ኦል አፍሪካም ጌም ላይ የሰራሁት እንሰራ ለውጠና ይቻለው። ከጎሳ ጋር ነው ሰራሁት ለውጠና ይቻለው እና አሁንም በደም ባርጎ ቢሰራበት በደም ለውጥ ይኖራል። አካዳሚው የሚያሟላ ነገሮች አሉ። አንደኛ ነገር ተጫዋቾች በመጡ ቁጥር የሚያስፈልጋቸው ነገር አለ። እሱ ነገር በተሟላ ቁጥር አሰልጣኙ በሬዲዮ ነው ያን ልጆች በራሱ ቴክኒክ ወይም ታክቲክ የሚያሰለጥበት ነገር ካሟላ ሙሉ ከተሟላለት ያው ልጆቹም ጠንክረው ከሰሩ ወደፊት የሚያልሙበት ቦታ ለመድረስ ያስችላቸዋል ማለት ነው። እንደ ሀገር ማለት በጣም ጥሩ ነው። ከዚህ በተሻለ መልኩ እንደውም ቢቀጥል ጥሩ ነው። ምክንያቱም ከሌሎቹ ሁሉ ነገርን አሟልቶ በማንኛውም ነገር ለስፖርተኛ በሚያስፈልገው ሁኔታ ብዙ ነገሮችን አመቻችቶ ወደ ጥሩ ቦታ እንዲገቡ ጥሩ ደረጃ እንዲደርሱ የሚያደርገው ነገር በጣም ጥሩ ስለሆነ ለወጣቱ ለማንኛውም ለታዳጊውም ለወጣቱ በጣም ጥሩ ነገር ነው ማለት ተጠናክሮ መቀጠል አለበት ብዬ ነው ማምነው። አሁን ላይ እግዚአብሔር ይመስገን በጣም ደስ በሚል ላይ ነው ያለው። እግዚአብሔር ከማስበው በላይ ከሰራሁት በላይ ሰጥቶኛል። ከዛም በሰራሁትም ጠቅሞኛል በጣም ከሚባለው በላይ ማለት ነው። እንዲህ እስካሁን ድረስ እንዳልወርድ አቋም የተሻለ ሆኜ እንድሰራ በስራዎች በጂምናዚየም በምሰራቸው ስራዎች ጠንካራ ሆኜ እንድወዳደር እስካሁን ድረስ እንደዚህ እስከምሆን ድረስ ያደረገኝም አካዳሚ ነው። የተሻለ ነገር አለ። በኢኮኖሚ በገንዘብም የተሻለ እያደግን ነው በየአመቱ ምናምን ስንፈርምም ያለውን ነገር ጥሩነሽ አካዳሚ ባይኖር እኔም እዚህ ደረጃ ላይ አልደርስም ነበር። ያው ጠንክሮ እንዲሰራ ነው የምለው። ኢኮኖሚካሊ እንኳን አካዳሚ ስንገባ ገና ታዳጊዎች ነበርን። ጠንካራ ስራዎችን ሰርተን ጠንክረን ወጥተን ክለብ ላይ አቋማችን ሳይወርድ አቋማችን በዛው በወጣንበት አቋም እየቀጠለን የተሻለ ደሞዝ ነው የተከፈለን ያለው። ያንን ደግሞ እንዴት ይዘን መጠቀም እንዳለብን እዛም እያለን ተምረናል። ኮች ባሳዝለማ ብዙ ነገር ይመክረናል። ሲያስተምረን ይሄ የግል ህይወታችሁ ነው ብሎ አይደለም ሚቶ በኢኮኖሚ ምን ማድረግ እንደነበረብን እንዴት ማድረግ እንዳለብን ብዙ ነገር ያስተምረናል። ያንን ይዘን ወጥተን ነው በዛ መንገድ ነው እዚህ ህይወታችንን እየመራን ያለ ነው። ቢያንስ 75% ከዛ ይዘን የመጣ ነው ህይወታችን ላይ የተሻለ ነገር ያደረገልን እና የተሻለ ደሞዝ ነው እየተከፈለን ያለው። ያንን ይዘን እንድንጠቀም ደግሞ ከዛ ይዘን የመጣ ነው ስብዕና አመለካከት ተጽዕኖ አለው ብዬ አስባለሁ። እዚህ ግቢ ስንኖር ግዴታ ቲዮሪውን ብቻ ማቴ ስልጠናውን ብቻ አይደለም እናገኘው፣ የአይምሮም ስልጠና እናገኛለን፣ የአካልም እንትን እናገኛለን። የግዴታ ሩጫው ላይ ብቻ አይደለም ፎከስ የምናደርገው፣ ብዙ ብዙ ስልጠናዎች ይሰጡናል በትምህርት ዙሪያ ማለት ነው። አንድ እሱን አግኝቻለሁ፣ ሁለት በስልጠናው ላይ ጠንካራ ሆኛለሁ። ሌላው ደግሞ ያው ብዙ ማቴሪያሎችም ይዤ እወጣለሁ፣ ከዚህ ብዙ እውቀት ይዤ እወጣለሁኝ ለክለብ። አሁን ክለብ ላይ ሲሄድ ተፎካካሪ ሆኜ እቀርባለሁ ማለት ነው። የአትሌቶችን መረጃ ፕሮግረሲቭ በሆነ በመረጃ ቋት
በድረገጽም ሆነ በኔት ዳታቤዝ ከተለያዩ ተቋማት ጋር ግንኙነት በመፍጠር መሄድ መቻል አለብን ብለን በማሰብ የመረጃ ቋት በማዳበር ላይ ነው ያለነው። ወይም አትሌቶቹ መረጃ በአንድ ላይ የምንቋት የምናደርግበት ከሌሎች ፕሮጀክቶችና ማዕከላት ጋርም እንደዚሁ የምናደራጅበት ግንኙነት የምንፈጥርበት የፖርታል ዌብሳይታችንንም እንደዚሁ ጥሩ የበለጸገ ያለበት ጥሩ ደረጃ ላይ ያለ ስለሆነ አሁን ዘንድሮ የጀመረም ስለሆነ ይሄም አንዱ ጥሩ ሁኔታ ነው ብዬ አስባለሁ። ከዛ ባለፈ በተቻለ መጠን ደግሞ የሪሃብሊቴሽን ሴንተሮቻችን ቀድም እንዳልኩት የማገገሚያ ማዕከላት ስለሆነ አትሌቶች እንዲያገግሙ ፊዚዮቴራፒና ተያያዥ የሆኑ ህክምና ሴንተሮቻችንን እንደዚሁ በማቴሪያልና በማዕከላት ደረጃ በባለሙያም እያደራጀን ነው። የስፖርት ማዕከል ይሄ ክፍል ከሌለው ምንም ማለት አይደለም ማለት ነው። ስለዚህ ወሳኝ ነው ማለት ነው ይሄ ክፍል ለማንኛውም ስራ። ሌላው እንደ ሪሰርች ሴንተር ይሄ ክፍል የተለያዩ ህትመቶችን ያከናውናል። አንዱ ህትመት ለምሳሌ ይሄ ማዕከል የፌደራል ማዕከል ነው፣ ግን ለክልሎች የተለያዩ ጥቅሞችን የሚያደርስላቸው ማለት ነው። ለምሳሌ ይሄንን መጽሐፍ ሲታዩት ይሄ መጽሐፍ ለስልጠና የሚጠቅመው ለኦሮሚያ ክልል ውስጥ ለሚገኙ ፕሮጀክቶች ያዘጋጀነው ነው ማለት ነው። ይሄንን ስትወስዱ ይሄ መጽሐፍ ለስሮይንግ ኢቨንት ወይ ደግሞ ለውርወራ ጠቃላይ ለውርወራ ስልጠና በኦሮሚኛ ባለነው ባለሙያ ተጠቅመን ሰርተን አሁን ስርጭቱን ለማካሄድ ዝግጅት ላይ ያለነው ይሄ ነው ማለት ነው። በፊት የነበረው ህክምናው ብዙም በሳይንስ ተደገፈ አልነበረም። ይሄ ደግሞ የጉዳቱ መጠን ሎንግ ላስ እንዲሆን ወይ ደግሞ ከተጎዱ በኋላ ወደ ስፖርቱ እንቅስቃሴ ሊመለሱ በጣም ብዙ ጊዜ ፈጅባቸው ነበር። አሁን ይሄ ክፍል ዘመናዊ ሆኖ ከተደራጀ በኋላ ያን ነገር አስቀርተን ሳይንሳዊ ህክምና ስለምንሰጥ ያን ነገር በአጭር ጊዜ ልጆቻችን ሪከቨር አድርገው ወደ ውድድር ወደ ትሬኒንግ እንዲመለሱ አስችለናል ማለት ነው። መጀመሪያ 2002 ላይ ስንገባ እኔም እዛ ስለነበርኩ ወደ 21 አሰልጣኞች ነበር ነው የገባ ነው። እነኚህ 21 አሰልጣኞች አሁን ምናልባት ተቋሙ ላይ ያሉት ውስል ሊሆኑ ይችላሉ። ነገር ግን እንደ ሀገር እጅግ ተፈላጊ ሆነው በተለያዩ ክለቦችና እንደዚሁ ወደ አካዳሚም ማሰልጠኛ ማዕከልም የገቡ አሉ። እነዚህ ሰዎች አሁን ለሀገራችን ከፍተኛ አስተዋጽኦ ያደረጉ ያሉበት ሂደት ነው ያለው። ለምሳሌ ከዛ ውስጥ እኔ ያለው እኔም አንድ ከጥኖሽ ዲባባ የወጣው አሰልጣኝ ነኝ። አሁን ናሽናል ያው አሁን ኢትዮጵያ ወጣት ስፖርት አካዳሚ በሆነም ፈጥነሽ ጥበባ የወጣው ነኝ። ናሽናል ቲም ሰራለሁ ያው እስከ ኦሎምፒክ እንግዲህ ይሄ የመጡ አትሌቶችን ከዛ የመጡ አትሌቶችን በሚገባ ደረጃውን ጠብቄ ስልጠና እየሰጠው ወደዚህ ከዚህ ተቋም የወጡት ልጆች ደረጃውን ጠብቄ የስልጠና እየሰጠው አገራችን አሁን ወደ ምትጠራበት ውጤት የመጡ ያሉበት ሂደት ነው ያለው። ስለዚህ በርካታ በተለያዩ ክለቦች እየሰሩ ያሉ በጣም ጥሩ እገዛ እያደረጉ ያሉ ሪከርዶች እንዲሻሻሉ እያደረጉ ያሉ ተመራጭነታቸውም በጣም ማክስ ሲጀምር ውድድርም ብዙም እንትን አይባልም። የኛ ከጥኖሽ የመጣ አሰልጣኝ ከተባለ ከአካዳሚ የመጣ አሰልጣኝ ከተባለ ክለቦችም በቀጥታ ነው የሚቀበሉት። ምክንያቱም እዚህ እውነት ለመናገር ሳይንሳዊ ስልጠናዎችን መሰረት አድርገን እየሰራን ስላለ ብቻ ነው። እድሜ ተኮር ነው ስልጠናችን፣ እቅድ ላይ መሰረት ያደረገ ነው ስልጠናችን። ያንዳንዱ ስልጠና እየተገመገመ እየተለካ ለመሄድ ጥረት ይደረጋል። ምናልባትም አንዳንድ መሳሪያዎች ምናምን ሊያንሱን ይችላል ኳንቲፋይድ የሆነ ትሬኒንግ ለመስጠት። ግን በተቻለ መጠን ከየትኛውም ተቋም በተሻለ መልኩ ሳይንስ ቀመስ ስልጠናዎች የሚሰጡት እነዚህ ተቋማት ላይ ናቸው። ስለዚህ አሰልጣኙ ከራሱ ብቻ ሳይሆን እዛው አብሮ ከሚሰሩ ሰዎች እየለመደ እየተማረ ራሱን እያበቃ ሌሎችንም ስልጠና እየሰጠ አሁንም ደግሞ ውጪ ወጥተውም እየሰሩ ያሉት ውጤታማ የሆኑ ያሉት ከዛ የመጡ ናቸው። ኤቭሪ ችግር አለብኝ የሆነ ነገር እፈልጋለሁ የሚል አካል ቢመጣ ሊያደርግ የሚችለው ከነሱ ከእንደዚህ አይነት ተቋማት ጋር በመመካከር ስለሆነ ጥሩነሽ ዲባባ ማሰልጠኛ አካዳሚ እንግዲህ ለኛ ትልቁ ሪሶርሳችን ነው፣ ትልቁ አካላችን ነው። ትላንትና በዚህ ልክ አልነበረም የምናየው፣ አሁን ትሩፋቱን እያየን ነው፣ ሞሮፍ እያነገስ ነው ያለ ነውና እንደዚህ አይነት ተቋማት ከዚህ በበለጠ መንግስትም ተጨማሪ ነገሮች አድርገውለት መስራት ቢችል በጣም በእርግጠኝነት ዛሬ ላይ እንደዚህ አንገት የምንደፋባቸውን ነገሮቻችንን ተቀርፈው
ጥሩ ነገር ላይ መድረስ ምን ይችላልበት ነገር ይኖርናል በያስባለሁ ነው ግቡን ለማሳካት አንዱ ይዞናል ብለን አንቆ ይዞናል ብለን ያሰብነው የመዋቅር ሁኔታ ነው ስለዚህ መዋቅሩ ኮር ይሆኑ ኮር ፕሮሰስ የሚባሉ ዳይሬክቶሬቶች ወይም አላማው ተኮር ይሆኑ ዳይሬክቶሬቶችን አብስተናል የምርምር ዳይሬክቶሬቶችን ፈጥረናል የማማከርና ህብረተሰብ ተሳትፎን የተመለከቱ እንደዚሁ ዳይሬክቶሬቶችን አቋቁመናል በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ እና ዌብሳይት ጋር በተያያዘ ራሱን የሚመራ ራሱን የቻለ ዳይሬክቶሬቶች እንደዚሁ አቋቁመናል እነዚህ በሙሉ እንግዲህ ቀድም ያልኩትን ስልጣናውን ሳይንሳዊ የማድረግ አቅማችንን የሚያሰፉ ከዛም አልፎ ደግሞ የቀበላ አቅማችንንም የሚያሳድጉ ናቸው ቀበላችን አሁን ይሄ ተቋም እስከ 1000 አትሌቶች መቀበል ይችላል ነገር ግን እየተጠቀመ ያለው 25% አቅሙን ብቻ ነው ስለዚህ ከ250 አትሌት በላይ ተቀብሎ ያቅም እስካሁን ድረስ ይሄ ሙሉ አቅሙን መጠቀም ያስፈልጋል ብለን በሙሉ አቅም ከሚቀጥለው አመት ጀምሮ አትሌቶቻችንን በ500 ማሳደግ ላይ ነው እንደዚህ ያልን እስከ 1000 በሚቀጥሉ 3 አመታት ውስጥ 1000 የሚሆነውን እንቀበላለን ስንቀበል ደግሞ እንደዚሁ አብዛኛው አቅሙ ያው ዋንኛነት ለአትሌቲክስ ላይ የሚያተኩር ይሆናል አዳዲስ ስፖርቶችን ለምሳሌ በሚቀጥለው አመት የምንጀምረው አንዱ የፖል ቮልት ነው ፖል ቮልት ስፖርት አልተጀመረም ብዙም እንቅስቃሴ የሌለበት ነው እንደ ሀገር አልታወቀም ስለዚህ ይሄንንም ስፖርት የምንጀምርበት ሁኔታ አለ ውጤት ደግሞ ማስመዝገብ በጀመርናቸው ስፖርቶች ላይ አውዱንም የማስፋት ሁኔታ አለ ስለዚህ ለሁለት ከፍሎ የማሰልጠንም ኢቭን ከዛም አልፎ ፖቴንሻል ያላቸው አትሌቶች ቀድሞ የሚወጡበት ሁኔታ ነው ያሉት በአራት አመት ውስጥ ያለፈው 10 አመት ምን አሳየን አሁንስ ደግሞ ምን እየተሰራ ነው ያለው ወደፊትስ ምን ማድረግ አለብን የተለያዩ አዳዲስ ፕሮጀክቶችን እየቀረጽን አዳዲስ ያሰራር ሂደቶችን እየቀረጽን ከታች ያለው አመራር እስከ ላይ ድረስ ያለው ታች ምን እየተሰራ ነው የሚለውን ነገር በደንብ ኢቫሉዌት እየተደረገ ቢሰራ ውጤቱ የተሻለ ሆኖ ከዚህም የተሻለ ሆኖ ምን አይበት ሁኔታ ይኖራል ብዬ አስባለሁ ስለዚህ በስፖርት ዘርፍ ውስጥ ስፖርት እንደምናቀው ኢኮኖሚካሊ ሶሻሊ ፖለቲካሊ በጣም በተለያዩ ነገሮች ላይ በጣም ትልቅ የሆነ አስተዋጽኦ አለው እንደ ሀገርም እንደ ዓለምም ራሱ ትልቁን ኢኮኖሚ የሚያንቀሳቀሰው ስፖርት ስለሆነ ለስፖርት ትልቁ ትኩረት ተሰርቶ ቢሰራ ውጤት ማይመጣበት ምንም ምክንያት የለም በተለይ ደግሞ ትኩረት የማይሰጥባቸው እነኚህ ቀድም የተቀስኳቸው እንደ ውርወራ ዝላይ የሜዳ ተግባራት የሚባሉት እና እነኚህ አጭር ርቀት የሚባሉት በተለይ ቢሰራባቸው የተሻለ አቅም ያለው የተሻለ ፖቴንሻል ያለው በተለያዩ ክልሎች ላይ የተለያዩ ልጆችን እያመጣን እያፈራን ለሀገር ማሳየት ለዓለም ማሳየት እንችላለን ብዬ አስባለሁና የቅንጅ ስራ ነው አሁን የበለጠ የሚያስፈልገው ግን የበለጠ ዘመናዊ ለማሆን የበለጠ የስልጠና ማዕከሉን ለማዘመን እነኚህ የአቻ ግንኙነቶች የተሞክሮ ልውውጦች አንዳንድ ነገሮች ቢሰሩ ሞር ከዚህ የተሻለ ነገር መስራት ይችላል ስለዚህ ወደፊት ተቋሙን በዚህ ላይ ትኩረት ሰጥቶ ቢሰራ ቢያንስ በእንደዚህ አይነት አካዳሚዎች በአፍሪካ ሀገሮችም በተለያዩ ሀገሮች ስላሉ እነኚህ ተሞክሮች ቢወሰዱ የተሻለ ነገር መስራት ይቻላል የሚል እምነት አለ። አሁን ባለበት ደረጃ ያው መንግስት ከፍተኛ የሆነ አስተዋጽኦ ያደረገ ነው። አንደኛ ልጆች እንግዲህ ዘመናዊ ስልጠና አግኝተው ወደ ተሻለ ህይወት ወይም ደግሞ ወደ ተሻለ የኑሮ ደረጃ እየተሸጋገሩ ነው። ይሄ በደንብ የሚበረታታ ነው። ሌላው ያው እንግዲህ ይሄ ስፖርቱ ዘላቂነት እንዲኖረው መንግስት ያው ድጋፍ ማድረግ ይተበቅበታል ከብዙ አንግል አንደኛ ያው ከአቅርቦት አንግል ያው ይሄ የስልጣኞች ትጥቅን በተመለከተ እንደገና የስልጣኞች ምግብን በተመለከተ በፊት ያለውና አሁን ያለው የገበያ ሁኔታ የተለያየ ስለሆነ እንደዚህ አይነት ነገሮች ላይ አንዳንድ ትኩረት ተደርጎ ማሻሻያ ቢደረጉ የተሻለ ነው ሌላ ስልጣና ወደ ማዘመን ስልጣና ኦልሞስት ያው ዘመናዊ ስልጣና ነው በፕላን የተደገፈ ስልጣና ነው ፕላስ ደግሞ አንዲም ደግሞ በንድፍ ሐሳብ የተደገፈ ስልጣና ነው ይሄንን ደግሞ ያው ከሌሎች ኢንተርናሽናል ከሆኑ አቻ ተቋማት ጋር ፓራላል የሆነ ግንኙነት በማድረግ ያንን እዛ ሌላ ሀገር ያለውን ኤክስፒሪየንስ ወደ ሀገራችን በማምጣት የተሻለ ነገር ላይ እንዲደረስ መስራት ይተበቃል ማለት ነው አሁን አንዳንድ ማቴሪያሎች ከተሟሉ ከዛ ውጪ የስኳዱን አሁን የተለያዩ የአትሌት ቁጥሮችን በማሟላት ደረጃ ከተሰራ ያው ከዚህ የበለጠ ውጤት ይመጣል ብለን እናስባለን። ከዛ ውጪ ተቋሙም ጥሩ ድጋፍ እያደረገ ነው ያለው። ወደፊት ይህን ድጋፉን በአስፋፍቱ ይቀጥላል። በዚህ ሁኔታ ከቀጠለ ያው ከዚህ የበለጠ ማፍራት እንደሚቻል ማሳያ ነው ማለት ነው። ስፖርት ኢንተርናሽናል ነው። አገራዊ ብቻ አይደለም። አሁን የኛ የፈለገ ቶፕ ሌቭል አትሌት ቢኖር የሚወዳደረው ኢትዮጵያ ጋር እዚህ ጋር አሸንፎ ከሆነ ትርጉም የለውም። የግድ የሀገራችንን ሰንደቅ ዓላማ ከፍ ሊያደርግ የሀገራችንን
መልካም ገጽታ ለመገንባትም በሚያስችል መልኩ ውጪ ከአቻዎች ጋር ሄዶ መወዳደር የግድ ነው የሚለው እርስ በርስ ፐርፎርማንስ እርስ በርስ ብቻም ሳይሆን ከሌሎች ሀገር ጋር ስለሚያስፈልግ ይሄ ደግሞ እዛ ጋር የሚሰሩ ስራዎች እዚህ መተው መስፋት አለባቸው ይሄ ያስፈልገናል ይቅራውንኛ አሁን እንደው ውጤት ያመጣንባቸው ሳይሆን ለምን አጭርቀት ለምሳሌ በጣም አጭርቀት እኮ የሚሰራ ስራ በጣም ይገርም ስራ እኮ ነው ኢቭን እኛ ውድድር ቦታ እኮ ሄደን ስናይ እነሱም ያማሙቁበት መንገድ የሚሰሩት ድሪሎችን እንኳን እኛ ጋር አናቃቸው ለምን እሱ እንኳን አይመጣም በቃ እነዚህ ነገሮች ተመተው እዚህ ሰፍተው ቢሰሩ ለኛ ትንሹ ነገር ትልቅ ውጤት ነው ያመጣልን ምክንያቱም እዚህ ተማረ ሰው ማስፋት ስለሚችል ማለት ነው ካለን ተጨባጭ ሁኔታ አለን ካለን መሳሪያ አንጻር እኛ ብዙ ነገር ማስፋት ስለምንችል ከዛ አንጻር መታሰብ አለበት ብዬ ነው ማስበው በቀጣይ 10 አመት እንግዲህ አንደኛ በዋናነት ያዝነው በተቋም ደረጃ የመቀበል አቅማችንን ለማሳደግ ነው በተቋም ደረጃ እስከዛሬ 3320 የሚደርሱ አትሌቶችን ነው سنቀበል የነበረው በቀጣይ ተቋሙ መያዝ የሚችለውን አቅም በሙሉ ተቋሙ በጣም ኤክስቴንድ ካረግን እስከ 800 እና ከዛ በላይ አትሌቶችን መያዝ ይቻላል በቀጣይ 10 አመት ውስጥ ይሄን እስከ 800 የሚደርሱ አትሌቶችን ለመያዝ ጥረት እናደርጋለን አንድ በቀዳችን የሚያካተት ነው ይሄ ነው ሌላው ስልጣናው በዘመናዊ መልኩ መደገፍ ያስፈልጋል ስልጣና በዘመናዊ መልኩ በቴክኖሎጂ ተደግፎ ስልጣናዎች እንዲሰጡ በማከል ደረጃ ያደረጃናቸው ያለን የቤተ ሙከራ የስፖርት ቤተ ሙከራ አሉ እነሱንም አጠናክሮ የመስራት ነው ሌላው ደግሞ ከዓለም አቀፋቻ ተቋማት ጋር ግንኙነት የመፍጠር ልምድ ልውውጥ መድረኮችን ማመቻቸት ባለሙያዎችን ከኢንተርናሽናል ኤክስፒሪየንስ እንዳገኙ ድል የመፍጠር እና እነኚህን የመሳሰሉ ስራዎችን ለመስራት እቅድ ተይዟል ማለት ነው ይቀራሉ ምናልባት ላስተካክሉ ሊጨምሩ ይገባቸዋል ብዬ ማስበው በሪሰርቹ ላይ ብዙ መሰራት አለበት አሁን ሌሎች አካዳሚዎችን ተመክሮ የውጪዎችን እንደምንመለከት አካዳሚዎች ሊኖራቸው የሚገባው ጥሩ ነው የኛ ይዘቱ ጥሩ ነው ግን ሁሉ ነገሮች እንደሚገባው አሉት ብሎ ለማለት የራሱ ነገር አለውና ከሪሰርች አንጻር ማኑዋሎችን ከማዘጋጀት አንጻር አልፎም ፌደሬሽኑ ሊሰራ የሚገባቸው ነገሮች መሰራት ያለባቸው እንደዚህ አይነት አካዳሚዎች ውስጥ ነው ፌደሬሽኑ በራሱ እዚህ ጋር ያለው ፌደሬሽን በራሱ የሚያደርገው ነገር አይኖርም ከዩኒቨርሲቲዎች ጋር ጆይንትሊ ከመስራት አንጻር የተሻለ ነገሮችን እንደጨመረው አጎልብቶ ራሳቸውን አደራጅተው ከዚህ በተረፈ የበለጠ መስራት ቢችሉ ዛሬ ከአደረጉት ኮንትሪቢዩሽን በጣም በብዙ እጥፍ ለሀገር መትረፍ ይችላሉ አሁን የቲቪቲ አጠቃላይ መዋቅር እስከ 8 አመትም ያደገ ከመሆኑ አንፃር የአትሌቶች ቅበላና የቆይታ ዘመናቸውንም እንደዚሁ የማሳደግ ከአራት አመት 6 አመት ፖቴንሻል ያላቸው አትሌቶች እዚሁ አቆይቶ ለኦሎምፒክ የማብቃት ወይም ደግሞ ለዩዝ ቻምፒዮንስ አገር ወክለው የሚደርሱበት ሁኔታ ማብቃት ምክንያቱም አንዳንዴ በጣም ውጤታማ የሆኑ አትሌቶቻችን ልክ እንደወጡ የሚጠፉበት ከክለብ ጥሩ የሆነ አቀባበል ወይም እዚህ ያሉትን ሁኔታ ስለማያገኙዛ የመጥፋት ሁኔታ አለ አትሌቶቻቸው ከፍተኛ ሆኖ አይተናል ከኛ ከወጡ በኋላ ስለዚህ ይሄንን ለመከላከል ካኒዝሞቻችንን አንዱ የአትሌቶቹን ቆይታ ማራዘም ነው ብለን ነው እናስበው አጠቃላይ ቲቪቲም መዋቅር ስለተቀየረ ማለት ነው እስከ 8 አመት የሚል እድል ስላለው በዛ መልኩ ለውጤት ማብቃት የሚሉትን በዋነኝነት ከዚህ ከውጤት ጋር በተያያዘ አንድ ይዘናል ሁለተኛው ደግሞ ባለሙያዎቻችንን ሲንግል ኮች ነው አንድ አትሌትን የሚያሰለጥነው አንድ ኢቨንትን የሚያሰለጥነው ይሄ ደግሞ ተገቢ አይደለም አንድ ገመገም ነው ማለት ነው ስለዚህ የኮቺንግ በኮቺንግ ስታፍ መዳበር መቻል አለበት የኮቺንግ ስታፍ ማለት ምንድነው አንድ አሰልጣኝ 15 20 30 አትሌቶችን ነው ብቻውን የሚያሰለጥነው ከዛ ይልቅ ግን እሱ አንድ ሙያ ነው ያለው ስለዚህ ማልቲ ዲሲፕሊናሪ መሆን መቻል አለበት ኤክሰርሳይዝ ፊዚዮሎጂስት ኒውትሪሽኒስት ሳይኮሎጂስት ካጠገቡ ሊኖር ይገባል እሱ ዋና ኮች ከሆነ ረዳት ዋና ኮች ሊያስፈልገው ይችላል መነጋገር ኮቺንግ ቲም ወርክ ነው ስለዚህ ይሄንን ማሳደግ ተገቢ ነው ብለን ስላሰብን በዛ መልኩ በዛ ደረጃ አሰልጣኞቻችንን በአሁኑ ሰዓት ሁለት ሁለት ማድረግ ጀምረናል የኮቺንግ ስታፉን ያሳደግን ነው በሌሎች ሙያዎች ኤክሰርሳይዝ ፊዚዮሎጂ ኒውትሪሽን ሳይኮሎጂ ያሉ ባለሙያዎችን እየጨመርን ነው ስለዚህ በዚህ ደረጃ የማሳደግ ቅድም ካልነው ከቴክኖሎጂው መጥጨማሪ ይሄን በማሳደግ ውጤቱን እናሰፋለን ብለን እናስባለን ከትሮሽ ዲባባና ከኢትዮጵያ ወጣቶች አካዳሚ የወጡ ስፖርተኞች አሉ። የሁለቱን ስፖርተኞች በመናየበት ጊዜ ሁለቱም ከአካዳሚ ከትሮሽ የሚወጡ ለውጥ የፈጠሩ እግር ኳሱ ላይ አሁን እንደ ተተኪ ሆነው የመጡ እኛም ምንዝናናባቸው ነገ ተስፋ ምናረጋቸው ለአፍሪካ ዋንጫ ምና ተስፋ ምናረጋባቸው ስፖርተኞች አሉ። እና ስፖርተኞች ግን ቁጥራቸው ትንሽ ነው። አሁን ምን ተራሽ 3 4 5 ልጆች ነው ምን ተራቸው።
ከዚህ በላይ ብዙ መስራት አለበት ብዬ አስባለሁ አካዳሚ ከዛ በዘለ መልኩ ምርምር ላይ አሁን ልጆችን ምን ያህል ልጆች በቅተዋል ምን ያህል ልጆች ለእግር ኳሱ አስተዋጽኦ አርገናል ከዛ በዘለ ለመልኩ ደግሞ በምን አይነት አቀ ፖቴንሻል ኤሪያ የታካቢ ነው ብለው ከዛ ፖቴንሻል ኤሪያ ልጆች መመልመል ይኖርባቸዋል ብዬ አስባለሁ ኒቦንጋው መጥቀስ ይችላል ኒቦንጋው ኢትዮጵያ ንግድ ባንክ ከገብታለች ካሰላ አካዳሚ ተገኘሽ ልጅ ናት ወጣት ልጅ ናት ነገ ኢትዮጵያ ብሔራዊ ቡድን መተካ ልጅ ናት አንደር 17 መጫወት ይችላልች እንደዚህ አይነት ልጆች ታለንት ኤሪያ የታካቢ ነው ብሎ አካዳሚው ማጥናት አለበት ብዬ አስባለሁ ያን ታለንት ኤሪያ ሰርች ካረገ በኋላ በግብ ጠባቂ ታለንት ኤሪያ የታካቢ ነው የተሻለ አጥቂ የተሻለ ተከላካይ የተሻለ አማካይ ልጅ ወይት እነዚህ ክህሎት ያላቸው ልጆች የት ኤሪያ አካባቢ ነው ብለው ይሄ ከታለንትድ ኤሪያ አካባቢ በርካታ ልጆችን አምጥቶ አሰልጥኖ ማብቃት ይኖርበታል ብዬ አስባለሁ የአካዳሚው አሰለጣጠን ሂደቱ ስብስቡም ከታችኛው ከመሰረታዊ ከሆኑ ነገሮች ተነስቶ ልጆቹን ለማብቃት ደረጃ በደረጃ ግዚያቸውን ጠብቆ በአራት አመት ግዜ ቆይታቸው ውስጥ የሚያካሂዱትን ስልጠናዎች ልጆቹን በብቃት ብቁ እንዲሆኑና ተፈላጊ እንዲሆኑ ያደረገ ማዕከል ነው ብዬ መናገር እፈልጋለሁ። ብዙ ሪከርዶችም የተሰበሩት የማሰልጠኛ ማዕከል ከተቋቋመ በኋላ ነው። ስፔሻሊ በፊልድ ኢቨንቶች አጭር ርቀት አካባቢ ትልቅ አስተዋጽኦ አበርክቷል ለሀገርና ከዚህም በኋላ እንግዲህ የጀመረው እነዚህ በጎ ተግባሮች አጠናክሮ ነው መቀጠል ያለበት ብዬ አምናለሁ። የሰው ኃይሉንም በአግባቡ አደራጅቶ እናንተም ብሎ የበለጠ ትኩረት ተሰጥቶ ቢሰራም ከዚህ የተሻለ ውጤት መምጣት ይችላል ብዬ አስባለሁ። ለምሳሌ አሁን በትልቅ ደረጃም ስንወስድ በመሰናክል በ3000 መሰናክልም እንግዲህ ትልቅ አትሌቶችን ያፈራ ነው እንግዲህ ከቅብብሎሹ አንጻር ትክክለኛው የነዚህ ዩዝ የሚባሉትን በትክክል የሚያፈራ ቢሆን የኔ ሪኮመንዴሽን ነው። የሁለቱ ማዕከላት የጥሩነሽ ዲባባ መሰልጠኛ ማዕከልና ኢትዮጵያ ወጣቶች አካዳሚ ቅብብሎቹን በጋራ ቢሰሩት አንደኛው በድሜ ዝቅ ማለት ቢችል ይሄኛው ዝቅ ያለው ወደ ናሽናል ቲም ከፍ ቢል እታች ያሉት ደግሞ ኦልሞስት 15 16 17 አካባቢ ሼፕ የሚደረጉ ልጆችን ቢይዝና በተለይ ታለንታቸውን ከመፈለግና ቅርጽ ከማሳያዝ አንጻር በጣም ወሳኝ ቦታ ስለሆነ ያ ቦታ እሱ ጋር ከባድ ስራ ከፍተኛ ስራ ቢሰራ ደስ ይለኛል። ለምን የሙያቸው ከፍተኛ ደረጃ ላይ ደረሱ አሰልጣኞች እዛ አሉ። ረጅም ጊዜ ማዕከሉ ላይ ይቆያሉ። ቆይታው ጊዜ ይሰጣል። ቴክኒክ ደግሞ ታክቲክ ይሄ ክህሎት የሚባለው ለማሻሻል ጊዜ ይፈልጋል። ከሱ አንጻር ባለው ጊዜ ተጠቃሚ ሆኖ ልጆቹ ተሻሽለው እንዲወጡ ትንሽ ዝቅ ያሉ ይችላል ተሰርቶ እንዳገርም ጫና ባይደረግባቸውና በሜዳሊያና በዋንጫ ባይለኩ በሚያፈሯቸው ልጆችና በሚያሻሽሏቸው ውጤት ቢለካ መልካም ነው ብዬ አስባለሁ። ነው እንደ ጅማሬ በጣም ለታደንቃቸው የምትችለው ነገሮች ምንድነው በብሔራዊ ቡድን በርካታ ልጆችን አፍርቷል ከነሴናፍ ጀምሮ ማለት ነው። ይሄ እንደ ጅማሬ እንደ ሙከራ ነው። ሌላ ዓለም ላይ የመጀመሪያ 4 አመት አለ 8 አመት አለ 12 አመት በዛ ውስጥ በአገሪቱ አግር ኳስ በአካዳሚ እንዲሞላ ነው የሚደረገውና በአጭር ጊዜ ውስጥ ከነናርዶስ ጀምሮ የገቡበት ወደዚህ እጅግ በጣም የሚበረታታ ነው። በርካታ ስራዎች እየተሰሩባቸው ነው። መጀመሪያ ወደ ውድድሮች በሚያተኩርበት ጊዜ እንደ አይነት ልጆች ይፈራሉ የሚል አይነት ነገሮች አልነበሩምና እነዚህ መፍራታቸው ደግሞ የበለጠ ውጤታማ እንዲሆን አድርጎታል ብዬ ነው ማስበውና ዞሮ ዞሮ አጠቃላይ ፕሮጀክቱ ለአገር እግር ኳስ ለሴቶች ያበረከተው ነገር እንደገና የብሔራዊ ቡድን አሰልጣኝ እንደመሆነ ይመጣል ለኛም ያበረከተው ነገር ቀላል ነገር አይደለም ብዬ ነው ማስበው። አሁንም በቂ ነው አይደለም እኔ ምለው ተጠናክሮ ይፈር ተጨምሮበት የመንግስት ኢንቮልቭመንት ከፍ ብሎ ተጠናክሮ መስራት አለበት የሚል እምነት አለኝ። ይሄ ከሆነ ምናልባትም በቃ ነገ ብዙ ቦታ መሄድ ላይ ያስፈልገን ይችላል። አንደኛ በስፖርት ምልመላ ነው ወሳኙ፣ ታለንት ሰሌክሽን ነው ወሳኙ፣ ታለንት አይደንቲፊኬሽን ነው ወሳኙ። የታለንት አይደንቲፊኬሽን እና የዲቨሎፕመንት ስራ እነኚህ ተቋሞች የሚሰሩ ከሆነ ሌላው ደግሞ የሃይ ፐርፎርማንስን ስራ ክለቦችን መስራት የሚችሉበት ሂደት ነው ያለው በተለያዩ ስፖርቶች ማለት ነው። ያ ከሆነ ኦልሞስት ናሽናል ቲም ፍለጋ ሌላ ቦታ ላይ ከድ የሚችልበትን ዲስፕሌስመንት በስፖርቱ ስራ መፍጠር እንችላለን የሚል እምነት አለ። አለ በአለም ደረጃ በአፍሪካ ደረጃ የአካዳሚዎች ውድድር አለ። በዚህ አካዳሚዎች ውድድር ላይ ይሄ አካዳሚ ተሳትፎ ልምድ ልውውድ ያረጋል አንደኛ፣ ሁለተኛ ልጆቹን መሸጥ ይችላል። አሁን ምን መሰለ ስኮላርሺፕ እድሎች አሉ። እነዚህ ወደ አሜሪካ፣ ካናዳ፣ እንግሊዝ፣ አውስትራሊያ፣ ፈረንሳይ እነዚህ ሀገራት በርካታ ተጫዋቾች በስኮላርሺፕ ነው ሄደው ፕሮፌሽናል ህይወታቸው የሚመሩት። እዚህ አካዳሚ ውስጥ ያሉ ቢያንስ 50% የሚሆኑ ተጫዋቾች አንደኛ አካዳሚካሊ ጥሩ ናቸው ልጆቹ፣ ሁለተኛ የኳስ ክህሎታቸው ጥሩ ነው። እነዚህ ልጆች ፕሮፌሽናል እድል እንዲያገኙ ከሌሎች ክለቦች በተሻለ መልኩ አካዳሚ ማድረግ ይችላል። በምን እህታማማቾች ግንኙነት በማድረግ
ለምሳሌ ጀርመን ያለ አካዳሚ አለ የቱርነሽ ዲባባ አካዳሚ ከጀርመን ካለ አካዳሚ ጋር የትማማቾች ግንኙነት ቢያረግ የተሻለ ይሆናል ለምሳሌ ልስጥ በዚህ መልኩ ናሚቢያዎች የተሻሉ ናቸው ከኛ የናሚቢያ እግር ኳስ ፌዴሬሽን ከጀርመን እግር ኳስ ፌዴሬሽን ጋር ተጻጽፎ ወደ 78 የሚሆኑ ፕሮፌሽናል ተጫዋቾች እዛ እንዲጫወቱ ድል አግኝተዋል የናሚቢያ እግር ኳስ ፌዴሬሽን አካዳሚ ያለው አካዳሚው ከጀርመንና ከአሜሪካ ጋር ተጻጽፎ ድል አግኝተዋልና የኛ ቱርነሽ ዲባባ አካዳሚ አንድ ትልቅ ስራ መስራት አለበት ብዬ ማስበው በአካዳሚ ደረጃ ስልጣና መስጠት ብቻ ሳይሆን ከህት ድርጅቶች ጋር ከህት አካዳሚዎች ጋር በአፍሪካም በአውሮፓም ከሚገኙት ኩባንያዎች ጋር በመጻጻፍ ልጆቹ የፕሮፌሽናል እድል እንዲያገኙ በእግር ኳሱ ብቻ አይደለም በአካዳሚክ ደረጃቸው ላይ የእድል እየተማሩ እግር ኳሱን የሚጫወቱበት እድል ቢፈጠርላቸው 1 3 4 አይደለም በርካታ ተጫዋቾችን በርካታ ሴናፎችን በርካታ ናርዶሶችን ሞዶሶችን ማግኘት እንችላለን ይሄ ምንም ነገር ሳይታለም የተፈታ ነገር ነው ለምን ሌላ አፍሪካ ሀገራት የሚጠቀሙበት እኛ አልተጠቀምነው ነው ይሄ እድል ደግሞ በእጃችን ነው ያለው አንደኛ የፊሪ ስፖርት ኮሚሽን ፖሊሲ አለ ፖሊሲውም ይደግፋል ሁለተኛ ከዛ በዘለለ መልኩ አቅም አለ በርካታ የተማሩ ባለሙያዎች አሉት አካዳሚዎቹ የተማሩ አሰልጣኞች አሉት የተማሩ አመራሮች አሉት እነዚህ የተማሩ አሰልጣኞች እነዚህ የተማሩ አመራሮች ፈቅ ብለው ማሰብ አለባቸው በዛው ስልጣና ላይ ማብቃትና ለክለብ መቀለብ ሳይሆን ከክለብ ባለፈ መልኩ እነዚህ ልጆች ፕሮፌሽናል ተጫዋቾች ሆነው ለሀገር እንዲጠቅሙ ራሳቸውን ቤተሰቦቻቸውን እንዲረዱ ማገዝ አለባቸው እቅድ ሲይዙ ከዚህ ማለፍ አለባቸው ከማብቃት ከሀገር ከማብቃት ወጥተው ዓለም ላይ ተጫዋቾች ውጤታማ እንዲሆኑ ይሄን ደግሞ ስለዚህ ጉዳይ የሚያውቁ ሰዎች ማማከር ግንኙነት ማድረግ የተሻለ ነው ብዬ አስባለሁና በዚህ ረገድ በጣም ኋላ ቀረ በዚህ ረገድ አልተሰራም ብዬ አስባለሁ በእርግጠኝነት እቅዳችንን ከዚህ ከፍ ካለ ውጤታማ መሆን እንችላለን ብዬ እንተፈማለሁ አሁን የጀመርነው ሎካሊ ከተለያዩ ተቋማት ጋር እዚህ ከአጠገባችን ከሚገኘው ከአሪሲ ዩኒቨርሲቲ ጋር የመግባቢያ ስምምነት ሜሞራንደም አንደርስታንዲንግ ላይ መዋል ነው ስለዚህ በአሁኑ ሰዓት ለምሳሌ የአሪሲ ዩኒቨርሲቲ የሚሰጠን እድል አለ የትምህርት እድል እንደዚሁ ስለዚህ ይሄንኑ ወደ ኮቾቻችን በማስፋት ስልጣና የሚያገኙበት እድል የመፍጠር እዛ ያሉ ቤተሙከራዎችን እና የመርምር ሴንተሮችን የምንጠቀምበት እንደ ኮቪድ ያሉ ለምሳሌ ዘንድሮ ኮቪድ ከፍተኛ የሆነ ተጽዕኖ አምጥቶብናል ኮቪድን በማገዝ ደረጃ የአሪሲ ዩኒቨርሲቲ ከፍተኛ እገዛ ነው ያደረገልን ስለዚህ በዚህ መልኩ ያሉ ግንኙነቶችን ተቋማዊ ሎካል የሆኑ ግንኙነቶችን ማሳደግ ላይ ትኩረት ተሰጥቶ እየተከደበት ያለ ነው ማለት ነው ስለዚህ ይሄ አንዱ በሀገር ውስጥ የምንጀምረው ነው ነገር ግን እንደተባለው በአለም አቀፍ ደረጃ ግንኙነት የመሰረትናቸው ዩኒቨርሲቲዎች አሉ ወይም የአትሌቲክስ ማዕከላት አሉ ስለዚህ እነዚህ ማዕከላት ጋር ለምሳሌ እንደ በጀርመን ካሉ የሜንስ ኢንስቲትዩት ጋር ስፖርት ኢንስቲትዩት ጋር እንደዚህ ያሉ ግንኙነቶች የተጀመሩ አሉ። እነዚህን መሬት ማውረድ ይፈልጋል። እንደዚሁ ደግሞ ከደቡብ ኮሪያና ጋር ባሉ ግንኙነቶች ባየር ላይ የተጀመሩ ነገሮች አሉ። እነዚህን በወረቀት ደረጃ በኤምኦዩ ደረጃ ማሰር ያስፈልጋል ብለን ጅማሩን እንቅስቃሴዎች ይሁንበት ሁኔታ ነው ያለው። ይሄን በቀጣይ ምን ሄድበት ይሆናል ማለት ነው። አንዱ የሪፎርም አካልም ነው ይሄ።